አዎ ያረባ ሀገር ሴት ነኝ ነገን በተስፋ የምጠብቅ ፀሐይ ብርድ የሰው ግልምጫ ሁሉ ነገር የሚፈራረቅብኝ ነገን በተስፋ የምጠብቅ ያረባ ሀገሯ ሴት ነኝ ፀሐይ ብርድ የሰው ፊት የህፃኖች ግልምጫ የተፈራረቀብኝ ነገን በተስፋ የምጠብቅ ያረባ ሀገሯ ሴት ነኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ ወድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ እኔ በጣም ሰላም ነኝ ዛሬ እንደምታውቁት ከቤት በላይ ያለውን ፎቅ ሰጡ አዝጂ ተብዬ በጠራራው ፀሐይ ያጸዳው ነው ማለት ነው ውድ ጓደኞቼ እንደዚህ ሆነን የምናገኘውን ገንዘብ እባካችሁ ዝም ብለን ለማይረባ ነገር አናውል እንደዚህ ፀሐይ ብርድ ተፈራርቆብን ያገኘነውን ዝም ብለን ለማይረባ ነገር አናውለው ጓደኞቼ እዚህ ያለን አናቀውም ግን ደሞ ሀገራችን ስንገባ የላባችን የድካማችንን ስናጣ እብደት ይመጣል እናም ዛሬ ይጀላችሁ የመጣሁት ይሄ ብቻ አይደለም ይሄ ስጠርግ ነው ሳጥብ ታው ይኖሮ ልባችሁ ይነካ ነበር ራሴ ውሃ ያፈሰስኩኝ ራሴ ነበር ማጥበው ምክንያቱም ብዙ ልጆች አሉ እንደነገርኳችሁ ግን አንዳቸውም ውሃ ያፈሱልኝ እንኳን አልቻሉ ባንዲጄ የውሃ ማፈሰሻውን ይዤ ባንዲጄ ደግሞ እንደምታውት መጥረጊያውን ይዤ ነበር መሳራው እና ዛሬ ባይመቸኝ ዛሬ ድካም ቢሰማኝ እንደምታውት ጉልበቴ እየተንቀጠቀጠ ነገን በተስፋ በማለም እኖራለሁ እኔ ነኝ ያረባ ሀገሯ ሴት ጀግናዋ ያረባ ሀገር ሴት ማለት እኔ ነኝ ያረባ ሀገር ሴት እያላችሁ አታሳቁኝ ያረባ ሀገሯ ሴት ጀግና መሆኗን አወቁ አዎ አሁንም ጀግና ነኝ ጉልበቴ ሲደክም አንጀቴና ስሬ የምሰራ ጠንካራ ያረባ ሀገር ሴት ነኝ ያረባ ሀገር ሴት ውርደት ሳይሆን ክብር ነው የሚገባት አዎ ያረባ ሀገር ሴት ነኝ ዛሬን ብለፋም ነገን በተስፋ የምጠብቅ ያረባ ሀገሯ ሴት ነኝ እናም ልታጀግኑኝ ልታሞግሱኝ ይገባል ያረባ ሀገሯ ሴት ጀግና መሆኗን ድካሟን ስቃዋን ወጥ የምታደርግ ጀግናዋ ሴት يهون الله الحمد لله الحمد لله مسكانا أنت يهون مولا أشكرك أن يسكت لبس درجة تكست በጀነት መዋብ ያቀደ እሱም ተፈጥሮ ወደደ አመስግን በግዝ በስሙ የሱ ነውና ተአምር ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው አመስግን በግዝ በስሙ የሱ ነውና ተአምር ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው አልሐምዱሊላህ አልሐምዱሊላህ ምስጋና ለአንተ ይሁን አላህ አልሐምዱሊላህ አልሐምዱሊላህ ምስጋና ለአንተ እግር ባይኖር መሄጃ ወዳሻ ሆታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨለሙ ዓለምን ባታይ ፈጽሞ እንዳሳነሰ ቁጥረህ ጸጋው እንዳትክድ ከስረህ ባይኖር መሄጃ ወዳሻ ሆታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨለሙ
ዓለምን ባታይ ፈጽሞ እንዳሰነሰ ቁጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁረኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈትን ለሰበብ ነውና ሊሞክር በትዕግስት ላይ ሳትና አችልም ማረፍ ፈተና ያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠን ይችላልና መውሰድ ከቶ አይበድልም ሳማድ አካል ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስካለ ብስራት ያዘለ ቀናለ الحمد لله الحمد لله نسكن رنت يهون الله الحمد لله الحمد لله نسكن رنت يهون مولا ቀኝ ስኬትን ልብስ ያደረገ ትግስትን በጀነት መዋቢያ ገደ እሱን ተፈጥሮ ወደደ አመስግን በግጽ በስሙ የሱ ነውና ተአም ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው አመስግን በግጽ በስሙ የሱ ነውና ተአምር ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው አልሐምዱሊላህ አልሐምዱሊላህ ምስጋና ለአንተ ይሁን አላህ አልሐምዱሊላህ الحمد لله مسكانا لانت يهون يا مولا اقر بينور مهجا وداشا خطا من قجا عند لب باتش المرامد يسون الساني قنوداد ይታነስቶ ጀለሙ ዓለምን ባታይ ፈጽሞ እንዳሰነሰ ቁጥረህ ጸጋው እንዳትክድ ከስረህ ሻሁታ መንጎጃ እንደ ልብ ባችል መራመድ የሱን ሳኒ ግኑደድ እይታ ነስቶ ጨለሙ ዓለምን ባታይ ፈጽሞ እንዳሰነሰ ቁጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁረኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈትን ለሰበብ ነውና ሊሞክር በትዕግስት ላይ ሳትና አችልም ማረፍ ፈተና Thank you.
ያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠን ይችላልና መውሰድ ከቶ አይበድልም ሳማድ አካል ቢጎል ሰውነት ቢረቅ ፍጹም ጤንነት በልብ ተስፋ እስካለ ብስራት ያዘለ ቀናለ الحمد لله الحمد لله مسكانا انت يهون الله الحمد لله الحمد لله مسكانا انت يهون مولا الشكرني ስኬትን ልብስ ያደረገ ትግስትን በጀነት መዋብ ያገደ እሱም ተፈጥሮ ወደደ አመስግን በግዝ በስም የሱ ነውና ተአምር ተንትነ ጥልቅ ካየኸው ያለህ ይበዛል ካጣኸው አመስግን በግዝ በስም የሱ ነውና ተአምር ተንትነ ጥልቅ ካየኸው ያለህ ይበዛል ካጣኸው አልሐምዱ ሊላህ አልሐምዱ ሊላህ ምስጋና ለአንተ ይሁን አላህ አልሐምዱ ሊላህ አልሐምዱ ሊላህ ምስጋና ለአንተ ይሁን መውላ እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨለሙ ዓለምን ባታይ ፈጽሞ እንዳሳነሰ ቁጥረህ ጸጋው እንዳትክድ ከስረህ ሻሁታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨለሙ ዓለምን ባታይ ፈጽሞ እንዳሳነሰ ቁጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብ ክፉኛ ብትሆን ያልገ ቁረኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈትን ለሰበብ ነውና ሊሞክር በትዕግስት ላይ ሳጥናችንም አለ ፈተና